እንደምናላችሁ ተማሪዎች በዛሬው ክፍል ስለ ዩኒፎርም ሞሽን ወይም ወጥ የሆነ እንቅስቃሴ ምን ማለት እንደሆነ እናያለን በዚህም ውስጥ የምናያቸው ዩኒፎርም ሞሽን የምንለው ምን አይነት ሞሽን ሲሆን ነው ወይም ያ የሚንቀሳቀሰው ኦብጀክት በምን አይነት ፍጥነት ሲጓዝ ነው ዩኒፎርም ሞሽን ውስጥ ገብቷል የሚለው የሚለውን እናያለን ሰው ምን ይለናል በእንግሊዝኛው ኢትዝ ዲሞሽን ሶፍ አን ስትሬት ላይን አንድ የሚንቀሳቀስ አካል በቀጥታ መስመር ላይ ሲንቀሳቀስ ሲሆን ይላል ይህም ዌዝ ምንድነው የሚለን ዌዝ ኮንስታንት ቬሎሲቲ ኦር ስፒድ ኔጊቭን ዳይሬክሽን ይለናል ያ በተሰጠው አቅጣጫ ውስጥ በተመሳሳይ ፍጥነት ወይም በተመሳሳይ ቶሎታ ሲንቀሳቀስ አካሉ በዩኒፎርም ሞሽን ወይም ደግሞ ወጥ በሆነ እንቅስቃሴ እየተንቀሳቀሰ ነው እንላለን ማለት ነው ስለዚህ በጭሩ ዩኒፎርም ሞሽን የምንለው አንድ አካል በተመሳሳይ ፍጥነት ቀጥ ባለ መስመር ሲንቀሳቀስ የሚያሳየው የእንቅስቃሴ አይነት ይሆናል ማለት ነው ስለዚህ እነዚህን ነገሮች ለአጠቃላይ መግቢያ ካየን አሁን እዚህ ላይ በደንብ ሊገልጽ የሚችል ነገር እንመልከት ያ ማለት አሁን እዚህ ጋር እንደምታዩት ብዙ አይነት ነገሮች አሉን በደንብ እያቸው አሁን እዚህ ጋር የተለያዩ መኪና አይነቶች አሉን በተለያየ ከለር ወይም በተለያየ ቀለም የተቀቡ ናቸው ለምሳሌ አረንጓዴው ይታየናል እዚህ ከዚህ ሰማያዊ ያለን ከዚህም ቢጫ ያለን ከዚህ ጋር አንድ ያለን ስለዚህ እነዚህ መኪናዎች የሚያደርጉትን እንቅስቃሴ አይተን ያ ዩኒፎርም ሞሽን ነው ወይ ወይስ አይደለም የሚለውን እናያለን አንደኛ ሁለተኛ ነገር ደግሞ ሲንቀሳቀሱ ከመጀመሪያው ጀምረው እስከ መጨረሻው ድረስ ሲሄዱ ምን ያክል ጊዜ ወሰደባቸው ወይም ደግሞ በተሰጣቸው ጊዜስ ምን ያክል እንቅስቃሴ ተንቀሳቀሱ የሚለውን እናያለን ማለት ነው አሁን የመጀመሪያውን ለምሳሌ እዚህ ጋር ብታዩት ለሁሉም መኪናዎች የሰጠናቸው አንድ አይነት ሰዓት ነው ያ ማለት በአምስት ሰከንድ ውስጥ ምን ያክል ሜትር ሊንቀሳቀሱ እንደሚችሉ የሚያሳየን ነገር ይሆናል ማለት ነው ስለዚህ ልክ በአምስት ሰከንድ ውስጥ እነዚህ መኪናዎች ምን ያክል ሜትር ተጓዙ የሚለውን እናያለን ሰው እዚህ እንደምታዩት ሜትር አለ የምንለካበት የተጓዝቱን የምንለካበት ሜትር አለን እዚህ ጋር ደግሞ ምን አለን? እዚህ ደግሞ ሰዓት አለን ስለዚህ ሰዓቱ ደግሞ ምን ይጠቅመና ማለት ነው ምን ያክል ጊዜ እንደወሰደባቸው ያንን ርቀት ለመጓዝ ምን ያክል ጊዜ እንደወሰደባቸው የምንለካበት ይሆናል ማለት ነው በተመሳሳይ ሁኔታ ደግሞ እዚህ ከዚህም በፊት ልታቆት ትችላላችሁ ግራፍ አለን ስለዚህ ይሄ ግራፍ ምንድን ነው የሚጠቅመን የተጓዙበትን ርቀትና ያንን ርቀት ለመጓዝ የሚወስድባቸውን ጊዜ የምናስቀምጥበት ይሆናል ማለት ነው ስለዚህ በሆሪዞንታል በኩል ወይም ደግሞ ወደዚህ ወደ ጎን የተሰመረውን ካያችሁት ታይም ግራፍ እንሏል ወይም ደግሞ ጊዜን የምንገልጽበት ግራፍ ይሆናል ወደ ላይ ደግሞ በቨርቲካል የተሰመረው እሱን ደግሞ ምን እንለዋለን ማለት ነው ዲስታንስ ግራፍ ወይም ደግሞ አካሉ ምን ያክል እንደተንቀሳቀሰ ምን ያክል ርቀት እንደተጓዘ የሚነግረን ይሆናል ማለት ነው ስለዚህ ዲስታንሱን በዚህኛው በኩል እናስቀምጣለን ታይሙን ደግሞ በዚህኛው በኩል እናስቀምጣለን አሁን እዚህ እንደምታዩት ታይሙ ከዜሮ የጀምርና እየጨመረ እየጨመረ አምስት ላይ ይደርሳል ማለት ነው በሌላ መንገድ ደግሞ ዲስታንሱን ካያችሁት ከዜሮ ጀምሮ እየጨመረ እየጨመረ ሄድና ማ ይደርሳል ማለት ነው ሰማንያ ላይ ይደርሳል ማለት ነው ስለዚህ አሁን ይህንን እንዴት አድርገው ነው መንቀሳቀስ ያለበት እዚህ ጋር ለመድረስ የሚለውን እናያለን ወይም ደግሞ መኪናው የሚንቀሳቀሰውን ነገር በአጭሩ ምን እያደረግን ነው ማለት ነው እየመዘገብንለት ነው ምን ያክል እርቀት ተጓዘ ያንን እርቀት ለመጓዝ ምን ያክል ጊዜ ወሰደበት የሚለውን ለመመዝገብ ነው ማለት ነው ይህንን ግራፍ የምንጠቀምበት ስለዚህ አንዴ በደንብ እንየው አሁን የመጀመሪያውን ብታያት የመጀመሪዋን መኪና ለምሳሌ እንቅስቃሴ ብናስጀምራት እዩዋት እንዴት ልትንቀሳቀስ እንደምትችል ስለዚህ ጊዜውን ከላይ ይመዘግብልናል ጊዜውን እዚህ ጋር እዩ በደም ከዛ ምን ያክል ርቀት እንደተጓዘ ደግሞ እዚህ ሜትሩ ይነግረናል ከዛ መጨረሻ ላይ ልክ በአምስት ሰከንድ ውስጥ ምን ያክል ጊዜ ምን ያክል ርቀት እንደተጓዘ አይተን የዛን ግራፍ እንሰራለን ማለት ነው አንድ ላይ ሁን ጀመረ መኪናው እዚጋ እንደምታዩት ነው ሄደ ልክ እየሄደ ነው መኪናው ሲሄድ እዩት ሰአቱም ላይ እየቆጠረ ነው ልክ ሄደና ስንት ተጓዘ ማለት ነው ይህ መኪና በአምስት ሰከንድ ውስጥ እዚህ ጋር ታይሙ ተሰቶናል በአምስት ሰከንድ ውስጥ ሰማኒያ ሜትር ተጉዟል አሁን ገና ብናስጀምረው እዩትን አንዴ በደንብ እዩት ጊዜውንም ርቀቱንም በደንብ እንድታዩት ነው እዚህ ላይ ይኸው ጀመረ እየሄደ ነው እየሄደ ነው ልክ እዩት አራት አምስት ሰከንድ እየቆጠረ ሄዳ ማለት ነው ከዜሮ ጀምሮ ስለዚህ መጨረሻ ላይ ልክ ሰማንያ ሜትር እንደደረሰ ምን ያክል ጊዜ ወሰደበት ማለት ነው አምስት ሰከንድ ወስዶበታል እዚህ ጋር እንደሚያሳየ አሁን ደግሞ የመኪናውን እንቅስቃሴ በግራፍ ስንገልጽለት ምን ይመስላል የሚለውን እንየው ደግመን ልክ መኪናው መንቀሳቀስ ሲጀምር እዚህ እንደምታዩት ግራፉ መንቀሳቀስ ይጀምራል ይሄው አሁን እየተንቀሳቀሰ ግራፉ ታይቻለ እየጨመረ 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 ይሄድና ልክ መኪናው ሲቆም ግራፉም እዚህ ጋር ይቆማል ያ ማለት ምንድነው የነገረን ያለው በአምስት በእያንዳንዷ ሰከንድ ውስጥ መኪናው የሚጓዘውን ርቀት እየቆጠረ ነው ማለት ነው ወደ ላይ እየቆጠረ ይሄዳል ከዛ ወደ ጎን ደግሞ ታይሙን እየቆጠረ ይሄዳል ስለዚህ መጨረሻ ላይ ለምሳሌ አምስት ሰከንድ ላይ ስንት ርቀት ተጉዟል ማለት ነው ሰማንያ ሜትር እንደተጓዘ ይነግረናል ማለት ነው ይሄ የአረንጓዴው መኪና ነው አሁን የሰማያዊን መኪና ደግሞ እኒ አሁን ልክ የሰማያዊ መኪና ስታዩት ፍጥነቱ ከመጀመሪያው ጋር ምን አይነት ፍጥነት ነበረው የሚለውን ታያላችሁ ለሰማያዊ መኪና ደግሞ የሚመዘግብልን ሰዓት ዚጋ አስቀምጠናል እንደምታዩት ነው ርቀቱን የሚመዘግብልን ሜትሩን ደግሞ እዚህ አስቀምጠናል ይሄ በሜትር ነው የተቀመጠው እንደምታዩት ዲቪዥኑን ሜትሩን እዩት ሜትር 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 ይቀጥላል በሜትር ነው የምንገልጸው ማለት ነው አሁን ልክ እንቅስቃሴውን አስጀምር ነው ሄደ ልክ ሲሄድ እዩት ጊዜውን እዩት እስከ ሰከንድ ድረስ ነው የምናየው በአምስት ሰከንድ ውስጥ ምን ያክል ተጓዘ ማለት ነው ስ0 ሜትር ተጉዟል አሁን ስለዚህ ፍጥነቱ የማንኛው ፈጣን ነበር ማለት እንቅስቃሴውን ደግመ ማየት እንችላለን እዩት ልክ እንደምታዩት ነው ይሄው እንደዚህ ያለ ነው እየሄደ ያለው ስለዚህ ማንኛው ፈጣን ነበር ከመጀመሪያው አንጻር ስናየው የመጀመሪያው ፈጣን ነበር ምክንያቱም የመጀመሪያው በተሰጠው አምስት ሰከንድ ውስጥ ሰማንያ ሜትር መጓዝ ችሏል በጣም ፈጥኖ ማለት ነው ሁለተኛው ግን በተሰጠው አምስት ሰከንድ ውስጥ የተጓዘው 60 ሜትር ብቻ ነው ሶስተኛው እነኚህ ግራፉንም የመጀመሪያውን እዚህ ጋር ለምሳሌ ብታዩት ግን ለሁለተኛው መኪና ወይም ለሰማያዊ መኪና ግራፉንም አይታችታል እዚህ ጋር ልክ አምስት ሰከንድ እንደሄደ ስንት ሜትር ጋር ደርሷን ብለናል ስልሳ ሜትር አሁን ዝቅ ያለ ሜትር ነው ማለት ነው ያስመዘገበው ከዚያ ሶስተኛውን እኔ ቢጫዋ ነች ይህው እንቅስቃሴዋን ጀመረች በተሰጣት አምስት ሰከንድ ውስጥ ምን ያክል መጓዝ እንደምትችል እናያት ስለዚህ ስንት ተጓዘች ማለት ነው ሃምሳ ሜትር በተሰጣት አምስት ሰከንድ ውስጥ የተጓዘችው ሀምሳ ሜትር ነው ማለት ነው እሷ ስለዚህ እሷ ደግሞ ከሌሎቹ አነስ ያለ ፍጥነት ነው የነበራት ፍጥነታቸውን በኋላ ላይ አንድ ላይ እናወዳድራቸዋል አሁን በደብ እንድታዩ የሚፈልገው ነገር እዚህ ጋር የሚሰሩትን ግራፉን የምንሰራቸውን ግራፍ እዩ ሁለተኛ ነገር ደግሞ የተጓዙትን እርቀት ሶስተኛ ነገር ደግሞ ያንን እርቀት ለመጓዝ የወሰደባቸውን ጊዜ በደንብ እንድታዩ ትፈልጋለሁ ምክንያቱም ርቀቱንና የወሰደባቸውን ጊዜ የምናነጻጽረው በምናቸው ይሆናል ማለት ነው የምናነጻጽረው በፍጥነታቸው ነው ወይም በስፒድ ወይም በቬሎሲቲ ሊሆን ይችላል ስለዚህ ለዛ ነገር ስለምንጠቀምበት ነው ሌላኛው ቴክኒክ ደግሞ እዚህ ጋር በግራፍ እንዴት መግለጽ እንደምንችል የተሰጠንን አካል የተንቀሳቀሰውን ርቀት በግራፍ እንዴት መግለጽ እንደምንችልም የምናይበት ነው የሚሆነው ሌላኛው ደግሞ ቀዩን መኪና ናያት እዚ ጋር እሷም እንደዚሁ እንቅስቃሴዋን ጀመረች ሰአቷ እየቆጠረ ነው እሷም እዚ ጋ ነው ያለው የእሷ ነው ስለዚህ ስንት ተጓዘች ማለት ነው አርባ ሜትር ተጉዛለች ደግመን እንዲው ከፈለግን ይሄው እንደዚህ ሄደች ሄደች እንደዚህ ነው ሰአቷ እየሄደ ነው ልክ አምስት ሰከንድ ስደርስ አርባ ሜትር ነው የተጓዘችው ስለዚህ ማንኛው ፈጣን ነው ማለት ነው በዚህ ኬዝ የመጀመሪያው አረንጓዴው መኪና ፈጣን ነበር ምክንያቱም በተሰጠው አምስት ሰከንድ ውስጥ ምን ያክሉን ይሸፍኗል ማለት ነው ሰማንያ ሜትሩ ሌሎች ግን የሸፈኑት ርቀት እያነሰ እያነሰ ይመጣል እዚህ ጋም በደንብ እንድታዩት የምፈልገው ነገር ግራፉ ላይስ ምን አስተዋላችሁ አሁን እዚ ላይ እስኪ ግራፉን በደንብ እዩት አሁን ግራፉ የተሰራውን ግራፍ አይታችኋል የሁለተኛው መኪና የሶስተኛው የአራተኛው መኪና ግራፍ አለ የግራፋቸው ምን ይመስላል እዩት እስኪ በደንብ ስለዚህ እዚህ ጋር በደንብ አስተውላችሁት ከሆነ ግራፉን ካየነው ነው ምንድን ነው የሚመስለው አሁን የመጀመሪያው ግራፍ ከሁለተኛው ግራፍ ጋር ምን የተለየ ነገር አለው የመጀመሪያው ግራፍ አሁን ካያችሁት ቀጥ ያለ ነው አደለ ሁለተኛው ግራፍስ እየተኛ ይመጣል አያችሁት ሆሪዞንታሉ እየተኛ ይመጣል እየተኛ ይመጣል ልክ ከመጀመሪያው ጀምራ እስከ አራተኛው ድረስ ያለውን ብታዩት ግራፋቸው ምን እየሆነ ነው የሚሄደው ማለት ነው እየተኛ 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 ይሄዳል ማለት ነው ስለዚህ ግራፉ እንደዚህ ወደታች የተኛ እየተኛ እየተኛ የሚሄድ ከሆነ በሌላ መንገድ ምን እያለን ነው ማለት ነው ያ የሚንቀሳቀሰው አካል ስፒዱ ትንሽ ነበረ ወይም ደግሞ በብዙ ሰዓት ውስጥ ትንሽ ርቀት ብቻ ነው መሸፈን የቻለው እያለን ልንገልጸው እንችላለን ማለት ነው አሁን በደንብ አስተውሉት የመጀመሪያው መኪና ጀስት በተሰጠው አምስት ሰከንድ ውስጥ ስንት መጓዝ ችሏል 8 ሜትር መጓዝ ችሏል ስለዚህ ፈጣን ነበር ማለት ነው ሁለተኛው ግን በተሰጠው አምስት ሰከንድ ውስጥ ነው የተጓዘው ሶስተኛው ደግሞ አምሳ ሜትር ብቻ ነው የተጓዘው አራተኛው ደግሞ አርባ ሜትር ብቻ ነው መጓዝ የቻለው ማለት ነው በተሰጠው አምስት ሰከንድ ውስጥ ያ ማለት እዚህም ጋር ግራፉንም ካያችሁት ከዚህም በኋላ ስታዩ የትኛው መጽሐፍ ላይ ግራፍ ስታዩ የዲስታንስ እዚህ ጋር አንድ ዲስታንስ አለን ከታች አለን የዲስታንስና የታይም ግራፍ እንደዚህ ቢሰጣችሁና አነጻጽሮ ወይም አወዳድሩ ብትባሉ የትኛው ፈጣን ነው ብትባሉ ስለዚህ ቀጥ ያለ የሚሄደው ወይም ደግሞ ባጭሩ ኢንክሊኔሽን እንለዋለን ይሄ በምን ያክል ሁኔታ ነው ያጋደለው የሚለውን የሚያሳየን ፓርት ነው የሚሆነው እሱ ቀጥ እያለ በሄደ ቁጥር ፈጣን እየሆነ ይሄዳል ያ ነገር ግን እየተኛ እየተኛ በሄደ ቁጥር ደግሞ ወይም ወደ ሆሪዞንታሉ መስመር እየተጠጋ እየተጠጋ በሄደ ቁጥር ደግሞ ምን እየሆነ ይሄዳል ማለት ነው ስፒዱ እያነሰ ይሄዳል ማለት ነው ስለዚህ እነዚህ ነገሮች በደንብ አንደርስታ እንዳርጓቸው በሌላን ቪዲዮ በደንብ እናያቸዋለን ማለት ነው አሁን የእነዚህን ሁሉ እንቅስቃሴ አንድ ላይ እስኪ አሁን ተራ በተራ ነበረ እየሄዱ የነበሩት አሁን አንድ ላይ እናስጀምራቸውና ምን አይነት እንቅስቃሴ እንዳላቸው እንመልከት አሁን እዚህ ጋር ልክ ተመሳሳይ ነገር ነው ያለው አሁን ምን ያክል ሜትር እንደተጓዙ ከዚህ በፊት አይተናል የመጀመሪያው 80 ከዛ ሁለተኛው 60 ሶስተኛው 50 አራተኛው አርባ ነው የተጓዙት እዚህ ጋር ታይማችን አለ በአምስት ሰከንድ ውስጥ አሁን አንድ ላይ ሲንቀሳቀሱ ነው ይሄው ጀመረ እንቅስቃሴ ያቸው ታያቸዋል ስለዚህ ልክ እንደምታዩት ነው የመጀመሪያው በጣም ፈጣን ነበረ ቶሎ ነው ሰማንያ ሜትር ነው በአምስት ሰከንድ ውስጥ ያጠናቀቀው ሌሎቹ ግን ፍጥነታቸው እንደምታዩት ነው ስለዚህ ደግመ እንኔው በደንብ አንደርስታንድ ታርኩት ግራፉንም እንድታዩ ተበዛው ልክ ተመሳሳይ ሁኔታ ታላይ ነው ይሄ ያለው ግራፋቸውንም እዩት ካላይ ልክ ግራፋቸውንም ካያችሁ ተሄኛው ተወለ ይላል ምክንያቱም ብዙ ዲስታንስ ስለሸፈነ ወደ ሰማንያ ከፍ ይላል ይሄኛው ግን ገና 60 ነው ከዛ 50 አለ ከዛ 40 ማለት ነው ዲስታንሱ ስለዚህ ባጭሩ እንደዚህ አይነት ነገሮችን ስንሰራኛ አካሉ በምን ያክል ፍጥነት እየተንቀሳቀሰ ነው ወይም ደግሞ ያ አካል ሲንቀሳቀስ ዩኒፎርም ሞሽን ላይ ወይም ወጥ የሆነ እንቅስቃሴ ላይ ከሆነ ተመሳሳይ ስፒድ ወይም ተመሳሳይ ቬሎሲቲ እንዳለው መረዳት አለብን በሁለተኛ ደረጃ ደግሞ የዲስታንሱንና የታይሙን ግራፍ ከሰራን በኋላ ስሎፑን ወይም ደግሞ እዚ የተሰራውን ግራፍ ምን ያክል ቀጥ ያለ ነው ወይም ደግሞ ምን ያክል ወደ የተኛ ነው የሚለውን እያየን ስለ አካሉ እንቅስቃሴ መለየት እንችላለን ማለት ነው ስለ አካሉ እንቅስቃሴ ፍጥነት መለየት እንችላለን ማለት ነው ስለዚህ እናንተም ለፊዚክስ ያላችሁን ኮንሰፕት በደንብ አንደርስታንድ እንድታደርጉ ከዚህም በኋላ በምታገኙት መጽሐፋቸው ላይ ሊሆን ይችላል ወይም ሌላ ማቴሪያል ላይ በመታገኛችሁን ጥያቄዎች ለዩኒፎርም ሞሽን ላይ በምን አይነት ሁኔታ ይሰራሉ የሚለውን ሀሳብም እንድታዳብሩ ከወዲሁ አሳስባለሁ ስለዚህ ለዛሬው የነበረን በዚሁ ይበቃናል ለሚቀጥለው ጊዜ እስከምንገናኝ ድረስ ሰላም